ኢትዮጵያዊ ባህል ከኢትዮጵያዊ መስተንግዶ ጋር ዮድ አቢሲኒያ የባህል ምግብ አዳራሽ እዚሁ ሀገር ቤት ነው ወይስ በስደት ከእናት ሀገር ወጭ የትም ይሁን ግድ የለም ብቻ ወደ ማህል ሀገር አዲስ አበባ ከተሙ ሀገሩን በትንሿ ኢትዮጵያ ዮድ አቢሲኒያ እየተመለከቱ ውስጠቱን ያደምቃሉ በዮድ አቢሲኒያ ኢትዮጵያዊ ባህልን በሚገባ የጠበቁ ባህላዊ ምግቦች በውቅ ድምጻውያን የሚደምቅ የሙዚቃ ምሽት ከበሉና ከጠጡ ታዲያ ምን ይጠብቃሉ ይወዛወዛሉ ቅድስት ሀገሬ ኢትዮጵያ ኮነች ኢትዮጵያ ውዝዋዜ ዳንስና ሽለላ በዮድ አቢሲኒያ ልዩ ምልክት ናቸው ልዩ የባህል ፌስቲቫል በዮድ አቢሲኒያ ሀገሩን ከነ ክብሯ ይመለከታሉ ዮድ አቢሲኒያ የባህል ምግብ አዳራሽ ብቸኛ ሚዲያ ጋር ጥለት ቲቪ